ود የጌታ ወገኖች በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የጌታን ሰላምና ጸጋ እየተመኘሁላችሁ እንኳን ለዚህ ለአርባ ቀን በምናደርገው የጾም ጸሎት ፕሮግራምና ማደግ ወደ ተባለው መጽሐፋዊ ጥናታችን ቀን 22 በሰላም መጣችሁ የመላችሁ እህታችሁ ገነት ነኝ ከኤድመንተን ካናዳ። ዛሬ ደግሞ የማደግን ክፍል 22ን ብረት በሚል ርዕስ ያለውን እንመለከታለን። ምዚህም ዋና ጥቅሳችን የተወሰደው ከምሳሌ 27 17 ላይ ነው። በጌታ ስም አንባዋለሁ። ብረት ብረትን እንደሚስል ሰውም ሌላውን ሰው እንደዚሁ ይስለዋል ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንደገና ወደፊትህ እንመጣለን። አባቶ ሆይ እናመሰግንሃለን። መልካም አምላክ መልካም አባት ስለሆንክልን ቸርነትህና ምሕረትህ በስቶልን አባቶ ሆይ ወደ አንተ ዛሬም ደግሞ ለዚህ ቦታ ስላበቃህን እናመሰግንሃለን። ስለበዛልን ጸጋህ ስለበዛልን ምሕረትህ እናከብርሃለን። ጌታ ሆይ ደግሞ ዛሬም በፊትህ ስንመጣ ጌታ ሆይ ኃጢአት በደላችን ሁሉ ይቅር ብለህ ቃልህን እንድትገልጽልን የሚያሳድገንን የሚያጽናናንን የሚፈውሰን ቃልህን እግዚአብሔር አምላኬ ሆይ የምንገነዘብበት አይምሮ ጥበብን ማስተዋልን እውቀትን እንድትሰጠን መንፈስ ቅዱስን እንድትሞላን በጌታ በኢየሱስ ስም ጸልያለሁ። አስተምረን እንማራለን። ጌታ ሆይ እንድናድግ እንፈልጋለን። አንተም ደግሞ እንድናድግ የምትፈልግ አባታችን ነህ። ጌታ ሆይ ከኛ ውስጥ እንድትሰራ እግዚአብሔር አምላኬ ሆይ እንድታሳድገን በጌታ በኢየሱስ ስም ጸልያለሁ። ዛሬ ደግሞ እንደገና እኔንም ባሪያህን አስበኝ። በእኔ ውስጥ እንድታልፍ አልፈህ እንድትናገር የኔ ድምጽ ሳይሆን ያንተ ድምጽ እንዲሰማ በጌታ በኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። ብረት ይላል ጌታችን ኢየሱስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ በማለት የሰጠንን መርሆ የህይወታችን መመሪያ በማድረግ በመንፈሳዊ ህይወታችን ልናድግ እንደሚገባ እያጠናን እንገኛለን። በዚህም ክፍል ይህ በክርስቶስ ፍቅር እርስ በርስ የመዋደድ ጎዳና ብረት ብረትን እንደሚስል እኛም እርስ በርስ የምንሳሳልበት ህይወት እንደሆነ እናጠናለን። ብረት ብረትን በሚስልበት ጊዜ እርስ በርሱ ይፋተጋል ይፋጫል። ይህ ፍጭት ግን በጥንቃቄ ካልተደረገ ብረቱን ከመሳል ይልቅ ሊሸራረፈው ይችላል። ከዚያም አልፎ እሳት ይፈጠራል። ልክ እንደዚሁ በእግዚአብሔር ቤተሰብ ውስጥ سنኖር መታረም ያለበትን ነገር ይያየን ግጭትን በመፍራት ከላይ ከላይ በሆነ የውሸት ፈገግታና መተቃቀፍ ለመኖር بنሞከር ወነተኛ መተናነጽና መሳሳል አይኖርም። ይልቁንም ወነትን በፍቅር በመናገር ብረት ብረትን እንደሚስል ገንቢ በሆኑ ትችቶችና ተግሳጾች እርስ በርሳችን ለነሳሳል ይገባል። በዕብራውያን 3:12-13 አንዱ ስለሌላው መንፈሳዊ አካሄድ ግድ እንዲለውና ተገቢውን ተግሳጽና ምክር እንዲሰጠው በማሳሰብ እንዲለናል። ወንድሞቼ ሆይ ከናንተ ማንንም ከያው እግዚአብሔር የሚያስኮበልል ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ነገር ግን ከመካከላችሁ ማንንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ እየተባለ ሳለ በየቀኑ እርስ በርሳችሁ ተናንጹ ይላል። በክርስቶስ ፍቅር እርስ በርሳችን በመንዋደድበት ወነተኛ ህብረት ውስጥ አንዱ ሌላውን ለማቅናት የሚሰጠው ተግሳጽ ብረት ብረትን እንደሚስል እርስ በርሳችን ለመሳሳል በጣም ትልቅ ሚና ይጫወታል። እርግጥ ነው እንዲህ ያለው ልምምድ ለጊዜው ላያስደስት ሊያስኮርፍ ሊያበሳጭ ይችላል። ነገር ግን ፍሬው ጣፋጭ ይሆናል። እንዲህ ተብሎ እንደተጻፈ በምሳሌ 28:23 ላይ ሸንጋይ አንደበት ካለው ይልቅ ሰውን የሚገስጽ ውሎ አድሮ ይወደዳል ይላል። ምሳሌ 27:5-6 ደግሞ እንደዚህ ይላል የተገለጠ ዘለፋ
ከተደበቀ ፍቅር ይሻላል። ከጠላት ደጋግሞ መሳም ይልቅ ለወዳጅ ማቁሰል ይታመናል ይላል። በተጨማሪ ብረት ብረትን እንደሚስል እርስ በርስ መሳሳል የወደቁትን ማንሳትንና እንደገና በጌታ ጸጋ መንፈሳዊ ጉዟቸውን እንዲቀጥሉ ማድረግን ያካትታል። ይህንን እንድናደርግ ቃሉ ያዘናል። ገላትያን 6:1 ላይ ወንድሞች ሆይ አንድ ሰው በኃጢአት ውስጥ ገብቶ ቢገኝ መንፈሳውያን የሆናችሁ እናንተ በገርነት ልትመልሱት ይገባል። ነገር ግን አንተም እንዳትፈተን ራስን ጠብቅ ይላል። ይሁዳ 1:2 ላይ 1:22 ላይ ምን ይላል? ተጠራጣሪ ለሆኑት ራሩላቸው፣ አንዳንዶችን ከእሳት ነጥቃችሁ አድኗቸው፣ ለሌሎች ደግሞ በርኩስ ስጋ የተበከለውን ልብሳቸውን እንኳን እየጠላችሁ በፍርሃት ምሕረት አሳዩዋቸው ይላል። ሀሌሉያ። ታዲያ ዛሬ የእኛ ስብረት ምን ይመስላል ወገኖቼ? ብረት ብረትን እንደሚስል እርስ በርስ እየተሳሳልን ነው? ከወንድሞችና ከእህቶች ገንቢ የሆኑ ትችቶች ሲሰነዘርብን ተቀብለን በጌታ ጸጋ ተገቢውን ምላሽ ለመስጠት ፈቃደኝነትን እናሳያለን? ወይንስ ለምን ተነካው በሚል ስሜት የተናገሩትን ሰዎች ለመውጋት ጦርነት እንከፍታለን? በሌላው ጎን ደግሞ ወንድሞቻችንና እህቶቻችን ለማቀናትና በገርነት እንዲመላለሱ ለማድረግ ተገቢውን ፍቅር የተሞላበት ተግሳጽ ለመስጠት እንደፍራለን ወይስ ግጭትን በመፍራት አይተን እንዳላየ ለማለፍ እንሞክራለን? እውነትን በፍቅር እየተናገርን ብረት ብረትን እንደሚስል እርስ በርሳችን እንሳሳል ዘንድ በእርሱ ፍቅር እንድንተሳሰር የእግዚአብሔር ቃል ያስተምረናል። ይህንን ካልን ልንወያይባቸው የሚገቡ ርዕሶች ይኖሩናል፣ ጥያቄዎች። እርስ በርሳችን እኛም ደግሞ ራሳችንን ልንጠይቅ የሚገቡን 3 ነጥቦችን እንመልከት። አንደኛው እርስ በርሳችን መሳሳላችን በአምልኮ ሕይወታችን ለማደግ የሚረዳን እንዴት ነው? ሁለተኛ በሕይወታችን የሸንጋይነት መንፈስ ይታይ ይሆን? መልሶ አዎ ከሆነ ከዚህ መንፈስ በመውጣት ሌሎችን ማቅናት የምንችለው ምን በማድረግ ነው? በሶስተኛ በምንኖርበት ማህበረሰብ ውስጥ መሳልና መስተካከል የሚገባቸውን ወገኖች በምን አይነት መልኩ ልንረዳቸው እንችላለን? ይህንን ካልን ደግሞ ከትንቢት መንፈስ 97:2 ላይ ያለውን እንመልከት። ክርስቲያኖች እርስ በርሳቸው ጥሩ ግንኙነት ቢኖራቸውና የእግዚአብሔርን ፍቅር እንዲሁም የመዳንን የከበሩ እውነቶች ቢነጋገሩ የራሳቸው ልብ ይታደሳል፣ እርስ በርስም መተናነጽ ይችላሉ። በየዕለቱም ስለ ሰማያዊ አባታችን አዳዲስ መረዳቶችን እያገኘን እንሄዳለን። ስለ ፍቅሩም የመናገር ዝንባሌያችን ይጨመራል። ይህንንም ስናደርግ የራሳችን ልብ ይሞቃል፣ ደግሞም እንበረታለን። ስለ ራሳችን ቀንሰን ስለ ኢየሱስ ብዙ ብናስብና ብናወራ የእርሱን ሀልወት ወይንም መገኘት አብዝተን እንለማመድ ነበረ ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ ዛሬም በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ አስተማርከን ትምህርት ጌታ ሆይ ስለ ማንነትህ እናመሰግንሃለን። ልታሳድገን እግዚአብሔር ሆይ ጥረት ስለምታረግ እናመሰግንሃለን። አባቴና መድኃኒቴ ደግሞ ዛሬም በአንተ ቤተሰብ ውስጥ ከሰጠህንን እህቶችና ወንድሞች ጋር እውነትን በፍቅር እየተነጋገርን ብረት ብረትን እንደሚስል እርስ በርሳችን እንድንሳሳልና እንድንተናነጽ በጸጋህ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ልመናዬን ስማ ስጸልይ ሳለሁ
فكر لانتا